ሰላም፣ እንኳን ወደ አዲስ ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ የውበት መጠበቂያዎች እንዲሁም ለእኔ ጠቀመኝ ለእናንተ ይጠቅማሉ ብዬ የማስባቸው ሀሳቦችን ይዤላችሁ እቀርባለሁ። አብራችሁ እንደምትቆዩ ተስፋ አደርጋለሁ። ሰብስክራይበሮቼን በጣም አመሰግናለሁ። ቪዲዮን ስለምትመለከቱ፣ ኮመንት ስለምትሰጡኝ ሁላችሁንም አመሰግናለሁ። ቪዲዮን የምትመለከቱ ሰብስክራይብ ያላደረጋችሁኝ ካላችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ ይዤላችሁ የቀረብኩት ስለ ስኪን ኬር ወይ ደግሞ የቆዳ እንክብካቤ ነው። ቆዳችን ሁላችን እንደምናውቀው በወር ውስጥ ከላይ የሚሞቱ ቆዳዎች አሉ። እነሱን ለማንሳት እንዲሁም አንዳንዶቻችን በስራ ምክንያት ወይ ግሪስ የሚሆን ነገር ሰውነታችን ላይ ካለ በቀላሉ ላይነሳ ስለሚችል እሱን ለማንሳት የሚጠቅመን የስክራብ አሰራር ነው። ሁላችንም በጓዳችን የሚኖር በቀን በቀን ውሏችን የምንጠቀምበት ከሱ ነው የምሰራው። ሁላችንም ብዙ ወጪ ማያስወጣል ማለት ነው። ስለዚህ ይህንን ተጠቅመን ጥሩ ያማረ ለስላሳ ቆዳ እንዲሁም ጤነኛ ቆዳ ይኖረናል ብዬ አስባለሁኝ። እኔ ሰውነቴን እስክራብ በወር ሁለት ጊዜ እጠቀማለሁኝ። በተለይ እግሬን፣ እጄን ለስላሳና ቆንጆ እንዲሆን ስለምፈልግ ማለት ነው። ለፊቴም እጠቀማለሁ፣ ግን ብዙ ጊዜ ፊቴ በጣም የፊቴ ቆዳ ሴንሲቲቭ ስለሆነ ትንሽ ለመፈተግ በወር አንዴ ብቻ ነው እንጂ ሌላው ሰውነቴን ነው የምጠቀመው። ስለዚህ እናንተም የሰውነታችሁን ፓርት የትኛው ቆዳ ለየትኛው ይስማማል ወይ ደግሞ የትኛው ነው ሴንሲቲቭ ብላችሁ ራሳችሁን ማወቅ አለባችሁ። ይህንን ያንን ብላችሁ ሁሉም መጠቀም የለባችሁ። ይሄ የሁል ጊዜ መልእክቴ ነው። ዛሬ ማሳያችሁ ስክራብ ከቡና የሚሰራ ነው። ቡና እኔ የተጠቀምኩት ቡና ካፈላ በኋላ አንድ የፈላ ቡና ማለት ነው። አዲሱንም ማድረግ ትችላላችሁ፣ ግን ሽታው በጣም በጣም ስለሚገን እኔ አንዴ ብቻ ተፈልቶ ያለቀለት ቡና ማለት ነው። የኢትዮጵያ ቡና ነው። ስለዚህ ከሱ ነው ማሳያችሁ። ቡና በመጠቀም ማር፣ ስኳር እንዲሁም ኮኮናት ኦይል ወይ ደግሞ ኦሊቭ ኦይል እንደሚስማማችሁ። እኔ ብዙ ጊዜ ኮኮናት ኦይል ሰውነቴን ሞይስቸር ስለማያደርግልኝ ለፊቴ ብቻ ነው የምጠቀመው። ኦሊቭ ኦይል እጠቀማለሁ። እናንተም ለሰውነታችሁ የሚስማማችሁን ቅባት ለይታችሁ በማወቅ እዛ ውስጥ በመጨመር ሰውነታችሁ ላይ ያለውን የሞተ ቆዳ እንዲሁም ቆሻሻ ቆሻሻ ሲባል በመጥፎ ጎኑ ሳይሆን ስራ ላይ ያላችሁ ሰዎች በዛ በስራ ምክንያት የሚመጣውን ቆሻሻ ለማንሳት ማለት ነው ትጠቀሙበታላችሁ ብዬ አስባለሁ። እስፔሻሊ ወንዶች ካላችሁ የምትመለከቱ ለእናንተ ይጠቅማል፣ እግር፣ እጅ እንዲሁም ሌላም ሰውነት ማለት ነው። ስለዚህ አብራችሁን ቆዩ፣ አሰራር ማሳያቸዋለሁ። ከቡና የምንሰራውን ስክራብ የሚያስፈልጉን ግብአቶች ኦሊቭ ኦይል ወይ ደግሞ ኤክስትራ ቨርጅን ኦሊቭ ኦይል፣ የተፈጨ ዱቄቱ ቡና፣ እኔ ኢትዮጵያ ቡናን ስለሆነ የምጠቀመው እንደዚህ ድቅቅ አድርጌ አንዴ ብቻ ያፈላሁበትን ማለት ነው። ማር፣ የማር ወለላ ኦርጋኒክ ቢሆን ይመረጣል። እንዲሁም ስኳር ያስፈልጋል። እንደምታዩት ቡናው ድቅቅ ያለ ነው፣ በጣም ድቅቅ ያለ ማለት ነው። ሁለት የሾርባ ማንኪያ ቡና ጨምራለሁ። ብዙ ሰዎች የምትጠቀሙበት ከሆነ እንዲሁም ብዙ የምትፈልጉት ከሆነ ማሳደርም ማስቀመጥ የምትፈልጉ ከሆነ ማብዛት ትችላላችሁ። እኔ የሚስማማኝ ቅባት ኦሊቭ ኦይል ስለሆነ ለሁለት የሾርባ ማንኪያ ቡና ሁለት የሾርባ ማንኪያ ኦሊቭ ኦይል እጠቀማለሁ። ሰውነታችሁ ድራይ ስኪን ከሆነ እንደ እኔ እንደዚህ በዛ አርጋችሁ ኦሊቭ ኦይሉን ለሁለት የሾርባ ማንኪያ ቡና ሁለት የሾርባ ማንኪያ ኦሊቭ ኦይል ጨምርበታለሁ። ብዙ ድራይ ስኪን ካልሆነ ሰውነታችሁ መቀነስ ትችላላችሁ። አሁን ደግሞ ስኳር ጨምራለሁ። ብራውን ሹገር ብታገኙ ወይ ደግሞ ቡኒውን ስኳር ብታገኙ እሱ ይመረጣል። እኔ ለጊዜው ያለኝ ነጩ ስኳር ስለሆነ አንድ ከግማሽ የሻይ ማንኪያ አረግበታለሁ ማለት ነው። አንድ ሙሉ ከግማሽ የሻይ ማንኪያ ስኳር ለሰውነታችን ግሪሲክ አሲድ የሚባል ቆዳችንን ሴሎች ሪፍሬሽ የሚያደርግ እንዲሁም የደም ዝውውራችንን የሚጨምር ሲሆን ማር ደግሞ አንቲባክቴሪያል ሲሆን ከአክኒ ወይ ከብጉር ያጸዳልናል። የቆዳችንን ቀዳዳ ያጠረዋል። አንቲባክቴሪያ ነው፣ ሃይድሬት ያደርግልናል ማለት ነው። ስለዚህ ለሰውነታችን በጣም ጥቅም ያለው ውህድ ነው ይሄ። እንደዚህ በማደባለቅ እንደምታዩት ስታዋህዱት ሸካራነቱ ወደ ውስጥ ይደበቃል ቡናው። እኔ በተለይ ለሰውነቴ ቅባት ድራይ ስኪን ስለሆነ ቆዳዬ
ትንሽ ኦሊቭ ኦይሉን በዛ አርጌበታለሁ። እንዲህ በደንብ ካዋሃድኩት በኋላ ይህንን ነገር ሰርታችሁ ለጓደኞቻችሁ በስጦታ መልክ መስጠት ትችላላችሁ። በብልቃጥ አርጋችሁ ጊዜ የሌላቸው ጓደኞቻችሁ ካሉ ያመሰግኗችኋል። ለራሳችሁም እንደዚሁ በብልቃጥ አርጋችሁ መጠቀም ትችላላችሁ። እንደምታዩት የሰራሁት ምስክራብ ራሴ ላይ እየተጠቀምኩበት ነው። በተለይ ለፊታችሁ መጠቀም ትችላላችሁ፣ ግን ብዙ ጊዜ ፊታችንን እስክራብ ስንጠቀም ሌላው ሰውነታችንን እንደምናሸው አይደለም ማሸት ያለብን። የፊታችን ቆዳ ከሌላው ሰውነታችን በጣም የሳሳ ቆዳ ወይ ደግሞ ሴንሲቲቭ ቆዳ ስለሆነ ሁል ጊዜ ፊታችንን እና ሌላው ሰውነታችንን ትሪት በምናደርግበት እኩል ፊታችንን እንደሌላው እኩል መፈተግ ወይ ደግሞ እኩል ማከክ የለብንም። ፊታችን ላይ ያሉ እዚህ ጋ የተለያዩ የፊታችን ገጽታዎች ቆዳቸው ሴንሲቲቭ ወይ ደግሞ ስስ ስለሆኑ ማለት ነው። ስለዚህ ጀንትል ሆነን በእንደዚህ በሰርክል አርገን በማንሳት የፊታችን ላይ ያለውን የሞተ ቆዳ እናስወግዳለን። እንዲሁም እጃችን ላይ ይህንን ስክራብ ስትጠቀሙ የለበሳችሁት ልብስ ንጹህ ወይ ነጭ መሆን የለበትም፣ ምክንያቱም ቡናው እዛ ልብስ ላይ ሲያርፍ ስቴን ወይ ደግሞ ምልክት ትቶልን ስለሚሄድ ማለት ነው። ስለዚህ ይህንን ስክራብ በምትጠቀሙበት ጊዜ ከባኞ ቤት ውጭ ከተጠቀማችሁት የቤት ልብስ ወይ ደግሞ ጠቆር ያለ ልብስ እንድትለብሱ እመክራችኋለሁ። እንደምታዩት እኔ ለእጄ ለእግሬ በወር ሁለቴ እጠቀማለሁ፣ ፊቴን ደግሞ በወር አንዴ እጠቀማለሁ። ምክንያቱም የእኔ ፊት ሴንሲቲቭ ስለሆነ ያን ያህል ብዙ አልፈትገውም ማለት ነው። ሙሉ ሰውነታችንን መጠቀም እንችላለን። ሽታው የፈላ ቡና ስለሆነ የቡናው ሽታ ሳይሆን የኦሊቭ ኦይሉ ሽታ ነው ገኖ የሚታየው። ውስጡ ማር ስለሆነ ማር ደግሞ ሞይስቸራይዝ ስላለው ቆዳችን በዚህ እስክራብ በጣም ለስላሳና ውብ ያማረ ቆዳ ይሆናል። ስለዚህ እስክራብ ፍለጋ ገበያ ለገበያ መሄድ ወይ ደግሞ ወጪ ማውጣት እንዲሁም ደግሞ እስክራብ እያማረን መቅረት ገንዘብ የለኝም ብሎ መቅረት የለም። ጓዳችን ውስጥ በምናገኘው በቡና በሚመቸን ኦሊቭ ኦይል ወይ ደግሞ ኮኮናት ኦይል እንዲሁም ስኳር አድርገን በቀላል ዘዴ ስክራብ ሰርተን መጠቀም እንችላለን። ለሙሉ ሰውነታችን ነው የሚሆነው። እኔ የቀረውን ለሻወር ስገባ እጠቀምበታለሁኝ። ለእናንተ ለማሳየት ነው እጄ ላይ እና ፊቴ ላይ ይዤ የቀረብኩት። ስለዚህ እንደዚህ ካሸነ በኋላ በሚስማማን ሳሙና ታጥበ ነው ቆዳችን በጣም እንደዚህ ማየት ትችላላችሁ። ከሆኑ በጣም ልስልስ ያለ ነው፣ ትጠቀሙበታላችሁ፣ ይጠቅማችኋል፣ እንዲሁም ትወዱታላችሁ ብዬ አስባለሁኝ። በተለይ ወንዶች ሆናችሁ ስራ ላይ ብዙ ግሪሲ የሚያጋጥማችሁ ካለ ማለት ወይ ቅባታማ ሰውነታችሁ ላይ ሁሌ ልጥፍ የሚል ነገር ከሆነ ይህንን ሰርታችሁ በሳምንት ሁለቴ ይቅርታ፣ በወር ሁለቴ ወይ ደግሞ በ15 ቀን አንዴ እያረጋችሁ ወይ ደግሞ በወር አንዴ እያረጋችሁ ሰውነታችሁን መንከባከብ ማጽዳት ትችላላችሁ ማለት ነው። የሰውነታችን ላይ ያለው ቆሻሻ እንዲሁም የሞተ ቆዳ ያስወግድልናል። ቆዳችንን ያማረ አዲስ ፍሬሽ እንዲሁም ውብ ያደርግልናል። ለዛ ብዬ ነው ይህን ቪዲዮ ይዤላችሁ የመጣሁት። እንደምትወዱት ተስፋ አረጋለሁ። ይህን ቪዲዮ ከወደዳችሁት ኮመንት ላይ ጻፉልኝ። በሚቀጥለውም ምን አይነት ቪዲዮ ይዤላችሁ እንድቀርብ ትፈልጋላችሁ ኮመንት ላይ አስፍሩልኝ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ሳምንት እመኝላችኋለሁ። መልካም ጊዜ።